እና ከባሏ ጋር ስደት ላይ ነው ያሉት እና ወደ ሀገር እንግባ ብለው እምቢ ብሎ አለኝ። አማራጭ ስላጣው ብር ከፍዬ ላስይዘው ወሰንኩኝ። ግን ከአላህ ጋር ያጣላኛሉ እየለች ነው ፋጥማ። ኦኬ፣ አስይዛው እሱን እንዲሄድ ለማድረግ አንድ ላይ እንግባ ስለው አለች። ወደ ሀገር ባለቤቴ ከስደት ወደ ሀገር እንግባ ብለው እምቢ ብሎኝ ነው። አማራጭ ብር ከፍዬ ላስይዘው ወሰንኩኝ። ግን ከአላህ ያጣላኛል። አይቻልም፣ አይቻልም በፍጹም። እንዴ ከዚያ በኋላ የሚከሰተውን እንዴት አወቅሽ? እስር ቤት ውስጥ እንዲማቅቅ ያደርጉትስ? አይቻልም። እሺ እህት፣ አይቻልም። እሺ ፋጡማ ሰምቶታል። ሰማያት ከበላያቸው ሊቀደዱ ይቀርባሉ፣ መላእክትም ጌታቸውን እያመሰግኑ ያወድሳሉ። በምድር ላለው ፍጡር ምሕረትን ይለምናሉ። አያይደን በምድር ላሉት ምሕረትን ይለምናሉ፣ ያማልዳሉ። አይደለም እንደ ምሕረትን መማጸንና ማማለድ እስትግፋር እና ሸፋዓ ይለያል። ምሕረት መለመን ምን እንዲሆን ነው የሚለምን? አላህ ስብሓነ ወተዓላ ለባሪያዎቹ ኃጢአታቸው እንዲምርላቸው ዘንድ አልተፈረደም። ግን እኮ ያ ምልጃ የሚባለው ከፍርድ ቀን በኋላ የሚካሄድ ነው። አማረድ ከፍርድ ቀን በኋላ ነው። ገለጽክልኝ አይደለ? ከፍርድ ቀን በኋላ የሚል የለማ። በምድር ላለ ነው የሚል በምድር ነው እኮ። ይሄ እስትግፋር እኮ ነው። ኤርሚያስ በደንብ ተረዳ። አሁን እዚህ ስለ ማማለድ አንስቷል። አላነሳም ብለህ አላነሳ ነው የምትለው። ስለዚህ ማማለድ እና ምህረትን ዱዓ ማድረግ እስትግፋር ማድረግ ይለያያል። አሁን እኔ አንተ ለምሳሌ በህይወት አለን፣ ለሞቱ ሰዎች ይሄንን ስራ መስራት እንድንችል ተፈቅዶልናል። ይብታል አይደለ? መላእክቶችም እንዲሁም ለአማኝ ፍጥረታቶቼ ምህረትን ተማጸኑላቸው እኔ ምህረት እንዳደርግ ዘንድ ብሎ አምላክ አላህ ፈቀደላቸው። ከዚያም ይህን ነገር እንዲያደርጉ እየሰሩ እንደሆነ ገለጸ ብሏል። ይብታል አይደለ? ምህረትን መማጸን እና ማማለድ ይለያይ። ማማለድ የሚባለው ከፍርዱ ቀን በኋላ የሚከሰት ነው። ነገርኩ። ገብቶሃል አይደለ? ዛሬ ላይ መልጃቸው አይጠቅምም ማለት ቅድም፣ ምክንያቱም ያ የሚሆነው ከፍርዱ ቀን በኋላ ነው። ዝም ብሎ በከንቱ ነው ማለት ነው የሚለምኑት? ገባህም ማለት ነው። ለምንድን ነው የሚለምኑት? እኮ ኃጢአታቸውን ምህረት እንዳደርግላቸው ዘንድ ለአማኝ ባሪያዎችህ አምላክ ሆይ ምህረት አድርግላቸው ይላሉ። አሁን አልተፈረደባቸውም። ሱራ 32 ገብቶሃል አይደለ? ሱራ 32:4 ላይ ያላላህ አማላጅም ረዳትም ያላላህ በቃ የለም፣ አማላጅም ረዳትም የላችሁም ይላቸዋል። ሰው አንደኛ ጥያቄ በምድር ላለ ሰው ምህረት ይለምናሉ። በአማርኛ ይለምናል ማለት አንድ ሰው ስለሌላ ሰው ይጸልያል ማለት መልጃ ነው ይባላል። ይኸውልህ ኤርሚያስ ተረዳ፣ ተረዳ። አንድ ነገር አለ። መማለድ የሚባለው ነገር ከተፈረደበት በኋላ ነው። አንድ አካል ለምሳሌ አምላክ አላህ የዛኔ ከቀብር አንስቼ የሰው ልጆችን ሁሉ ለፍርዱ ቀን አቆማቸዋለሁ አለ። እነላህ ያህኩሙ በይነሁም የውመ ልቅያማ አለ። እኔ አምላካቸው አላህ የሰው ልጆችን የፍርዱ ቀን ከቀብር አስነስቼ ፈርድባቸዋለሁ አለ። ግልጽ ነው። መልካም የሰራውን እንደ መልካምነቱ፣ ኃጢአት የሰራውን እንደ ኃጢአትነቱ የተወሰነበት የተፈረደበት ከዚያ በኋላ ነው እንደገና ምልጃ የሚባለው ነገር የሚከሰተው። ቅድም እንደገለጽኩልህ ምልጃ ምናልባት ካልሰማኝ መልጃ ማለት ስለሌላ ጸሎት የሚባለው እኔ ስለ ራሴ ስጸልይ ነው። መልጃ የሚባለው እኮ አማርኛ እኮ ነው። ምናልባት ዲክሽነሪዎች የምታገኝ ከሆነ የአማርኛ ቋንቋ ነው መልጃ ማለት። ብራዚል እኔ ስለአንተ ከጸለይኩኝ መልጃ ማቅረብ ይባላል። ስለዚህ አማላጅ ሱራ 32:4 አማላጅ እንደሌላቸው ከተናገረ መላእክት ደግሞ ያማልዳሉ ብሎ እንደውም በምድር ላለው ሰው ነው ምህረትን ይለምናሉ የሚለው ስለ ራሳቸው ከሆነ ያማልዳሉ አይልም። ኤርሚያስ ተው እንጂ አሁን ለምድር ላለው ሰው እያልክ እዚህ አሁን የቀራት የቁርአን አንቀጽ ሰምተሃል? ያማልዳሉ የሚል የለም፣ አታገኝም። ሽታውም የለም። ስለሌላው መጸለይ እኮ ነው ብራዘር፣ ማማለድ ማለት እኮ። ቅድም አሁን ስለ ምልጃ በግልጽ ቃል አስቀምጠልህ እኮ። ምልጃ ማለት ምን ማለት ነው? ምህረት መማፀን ምን ማለት ነው? እንደ ቁርአን ገለጻ ቦታ አለ። አሁን እዚህ ላይ እየጠቀስክ ያመጣኸው የቁርአን አንቀጽ ለኃጢአት ለሰዎች ምህረትን እንዲያደርግ አሁን አምላክ ከዚያ በኋላ ከፍርዱ ቀን በኋላ ነው ደግሞ ምልጃ የሚባለው ነገር። አምላክ ሆይ የፈረድክባቸውን ባሪያዎችህን እባክህ ምህረት አድርግላቸው ብለው የዛኔ ያማልዳል። ገብቶሃል አይደለም?
የዛን ያለም ወንድም ምናልባት አንተ አሁን የዛን ያለም እዚህ ጋር እሺ፣ የዛን የሚለውን ላምጣልህ። የዛን የሚለውን ስለምልጃ አንስቱ። የዛኔ ከኔ ውጭ ማን? እሺ፣ የዛን የሚለውን ላምጣልህ። ሱረቱል በቀራ ላይ ግባ። የዛኔ ከኔ ፈቃድ ውጭ ማን አለ ሊያማልድ የሚችል እያለ የገለጸበትን ላምጣልህ። ስለምልጃ ራሱ እያነሳ ነገርኩህ እኮ ላምጣልህ። ተጋጨብህ ነው። እንደዛ ብታደርግም እኮ አንተ ላይ ይጋጫል እንጂ ለእኔ ማስረጃ ይኸውልህ ኤርሚያስ ላይ ለሁላም ግልጽ ነው። ይሄ ቃል አንተ ረዳ፣ ምልጃ የሚባለው ነገር መቼ ነው የሚለውን አምላክ ገልጿል አልገለጸም? አልክ ገልጿል። መቼ ነው? ከፍርዱ ቀን በኋላ። ከዚያ በፊት ግን የመላእክቶች ምልጃ እንደማይጠቅም በግልጽ ገለጸ። ስለዚህ ዛሬ እያደረገው ያሉት ምልጃ እንዳልሆነ የቀድሞ የቁርአን አንቀጽ ገለጸልን። ምክንያቱም ዛሬ ምልጃቸው ፈጽሞ አይጠቅምም እያለ ነው። ምልጃቸው መቼ ነው የሚጠቅመው? ከፍርዱ ቀን በኋላ ነው። አንተ የገሃነም ነህ ተብሎ ተፈረደበት የዛኔ ነው። ገብቶሃል አይደለ? የዛኔ አምስት አካሎች ያማልዳሉ። ይህንን ልገልጽልህ እችላለሁ። ከዚያ በፊት ግን አንዱ አማኝ ለሌላው አማኝ ምህረትን እንዲማጸን ዘንድ ታዟል። በዛ ላይ ነን። መላእክቶችም እንዲሁ በሰማይ ለአላህ ይሰግዳሉ፣ በምድር ላሉት ለአማኝ ባሪያዎች ምህረትን እንዲማጸኑላቸው ዘንድ አዝዣቸዋለሁኝ እያለ ያውና እያደረጉም እንደሆነ ገለጸ። ይህን አንተም ለምሳሌ ለሙስሊም ለአንድ ጓደኛ ለምሳሌ አላህ እንዲምርለት ፈልጌ አምላኬ ሆይ እባክህን ኃጢአቱን ምህረት አድርግለት እያልኩኝ ለእርሱ እንዲምርለት መማጸንና መለመን እችላለሁ። ይመጣል አይደለ? ዛሬ ግን አልተፈረደበትም ይሄ ሰው። ስለዚህ ምልጃ የሚባለው ከፍርድ ቀን በኋላ የተወሰነባቸውን ሰዎች ወደ ገሃነም እንዲሄዱ እነዚያን ሰዎች እባክህ አምላክ ወደ ገሃነም አታስገባቸው ተብሎ የሚደረግላቸው የምልጃ አይነት ነው ከአምላክ ዘንድ። እሺ፣ ምናልባት እኔ አማርኛ ስለመገለገል ምልጃ ማለት አንድ ሰው ሌላ ሰው መጸለይ ነው። ምልጃቸው ተቀባይነት አገኘ አላገኘ፣ እሱ ምልጃቸው ተቀባይነት አላገኘም ሌላ ጉዳይ ነው። ቁርአን የሚለው ቃል በቃል የሚለምኑልን ሰዎች እንዳሉ ነው። በምድር ላለው ሰው ለሞቱትም አይደለም፣ በምድር ላለው መላእክቶች ናቸው። ደግሞ ሰዎችም አይደሉም መላእክቶች ናቸው። ይህንኑ ቃል በሱራ 33:43 ላይ መላእክት ብቻ አይደለም ኤርሚያስ፣ ቅድም እንደነገርኩ መላእክት ብቻ አሁን መላእክት ብቻ ሳይሆን አንድ አማኝ ለሌላው አማኝ ራሱ እንዲለምን ታዟል። ላሳይህ የዚህ ማስረጃ ሙሐመድ ሆይ ለአማኞች ምህረትን ተማጸንላቸው ተብሏል። ያ እሱ እኮ ተጋጨ እያልኩ እኮ ነው። እኔ ወንድም አሁን የሚጋጩ ሀሳቦች አይደለም ስላልተረዳህ ነው። አሁን እዚህ ላይ ምልጃ የሚባለው መቼ ነው የሚለውን ቅድም ጠየቅኝ በግልጽ የቁርአን አንቀጽ ስሰጥህ እርሱን መስማት አልፈለግክም። ሱረቱ ነጅም ላይ ያለው አሁን ምልጃቸው እንደማይጠቅም እየገለጸ አምላክ አላህ እዚያ ላይ እንዲሁም ምልጃ የሚካሄደው ከእኔ ፈቃድ በኋላ እና እኔ ለወደድኩት ሰው ነው እያለ ያንንም ገለጽኩልህ ታለርላ አሁን እንዳጠቃላይ ለግለጽልህ በድጋሚ ማለት ነው። ወላሂ የተረዳ ይመስለኛል። ምልጃ ማለት አምላክ በባሪያዎቹ ላይ ምድር ላይ ሲሰሩት በነበሩት ስራ ከፈረደባቸው በኋላ ያ መቼ ነው ደግሞ የትንሳኤ ቀን ከቀብር ከተነሱ በኋላ በእርሱ ፊት ቁመው በሚፈረድባቸው ጊዜ ነው። ከዚያ በኋላ ወደ ጀሃነም ከተወሰነባቸው በኋላ በኃጢአታቸው ሰዎች ለእነርሱ የሚደረግ ምልጃ ነው። ያ ነው ምልጃ እያለ አምላክ አላህ ቁርአን ላይ እንዳለ የጠቀሰው ግልጽ ነው። ለዚያም ነው ካለኔ ፍቃድ ማንም ሊያማለድ አይችልም እያለ ይገልጻል። እኔም ለወደድኩት ሰው እንጂ ፈጽሞ ለሌላ አካል ሊያማልዱ አይችሉም ይላል። ይህኛው ደግሞ እስቲግፋር ወይንም ምህረትን መማፀን ይባላል። ይህ ደግሞ በምድር ላይ አንዱ አማኝ ለሌላው አማኝ እንዲያደርግ ታዟል። መላእክቶችም አማኝ ናቸውና በአላህ እነርሱም እንዲሁ ለአማኝ እንጂ ለአዳም ልጆች ለሰው ልጆች እንዳለ ምህረትን እንዲማፀኑ ታዘዋል፣ እያደረጉም ነው። ነገር ግን ይህ እዚያ ምልጃ የሚባለው ከፍርዱ ቀን በኋላ ያለው ጋር ፈጽሞ አይገናል። ያ የሚካሄደው ከፍርዱ ቀን በኋላ ከፈረደ በኋላ ምናልባት አንድ ጥያቄ ልጨምርና አንድ ጥያቄ እዚሁ ላይ ማለት ነው። ከፈረደ በኋላ ይምራቸዋል ነው? መልካም። ከፈረደ በኋላ ምልጃ የሚባለውን ነገር አምላክ ደነገገ። ይህ ከምኑ ነው? ከእዝነቱ የተነሳ ያንን የሚምርላቸው ምልጃ የሚደረግላቸው ደግሞ ምን አይነት ሰዎች ናቸው እንዳልኩ፣ ለምሳሌ አምላክ ምድር ላይ ክደውኝ የሞቱ ሰዎችን ፈጽሞ ምልጃ እንደማይገባቸው ብሎ ገልጿል። ቁጣል አይደለም። ነገር ግን አማኝ ሆኖ አንዳንድ ኃጢአት ይሰራሉ። ለምሳሌ ሙስሊም ላይ ብሎ ለምሳሌ ዝሙት ሲሰራ ልታየው ትችላለን፣ ወይ ሲጠጣ ልታየው ትችላለን፣ ወይ ከሴቶች ጋር እንዲህ አይነት ኃጢአቶችን ይሰራል። ግልጽ ነው አይደል? ይህ ኃጢአቱ ተጠያቂነት አለበት የፍርዱ ቀን። የዛኔ ለዚህ አይነት ኃጢአት ላለበት ሰው እንጂ የሚያማልዱት አላህን ሙሉ በሙሉ ክዶ ለሞተ ሰው ፈጽሞ መላእክትም ማንም ማማለድ አይችልም። እነዚያ ግን ሲማለድል እንዲያማልዱላቸው ከፈቀደ በኋላ አምላክ ምህረት ያደርግላቸዋል።
ኦኬ፣ እነሱ ሲያማልዱ ማለት ነው። ያው አምላክ አላህ ፈቅዶ ምንድን ነው ማማለድ? ማማለድ ማለት አሁን ያኔ ይለምናሉ ነው ወይስ ራሳቸው ናቸው በእጃቸው ሰባው እንዲያወጣቸው? አምላክ አላህ ይፈቅድላቸዋል መጀመሪያ። ስለ እነሱ አላህን ይለምኑታል? አዎ፣ ለእነርሱ በራሳቸው ሂዶ አይደለም የሚገርም የሚለምኑት፣ ያለ እኔ ፈቃድ እያለ ነው። ፈጽሞ የእነርሱ ምልጃ አትጠቅመም እያለ ነው። ማን ነው የዛኔ ያለ እኔ ፍቃድ ከእኔ ዘንድ ሊያማልድ የሚችል እያለ ይናገራል። ይህ ማለት ሁለት መስፈርቶች ያሉት ምልጃ፣ አንደኛ የአምላክ ፍቃድ ለማን? ለዚያ ለአማላጅ እንዲያማልድ ዘንድ አምላክ ካልፈቀደለት በራሱ ተነስቶ አንድ ሰው ማማለድ አይችልም። አንደኛ ነው። ሁለተኛ ደግሞ ያ የሚማለድለት አካል ኃጢአተኛው አምላክ ራሱ የመረጠው እና የፈቀደ የተፈቀደለት ሰው መሆን አለበት ከአምላክ ስር። ያ ምን አይነት ሰው ነው የሚፈቀድለት ማወቅ እፈልጋለሁኝ ካልከኝ፣ ምድር ላይ አምላክን ፈጽሞ ሳይክድ የሞተ ነገር ግን ኃጢአቶችን ሰ አምላክን አምኗል፣ በዚያም ጋር ኃጢአት ሰርቷል፣ በዚያ በኃጢአቱ ፍርድ ተፈርዶበት ወደ ገሃነም ሊገባ ሲል ለዚያ የሚደረግለት የምልጃ አይነት ነው። በዚህ ነው። መልካም እንግዲህ፣ ምናልባት እኔ ዲክሽነሪ ነው እየጠየቅኩ ያሉት ማለት ትርጉሙ ስላልገባኝ ነው። አንተ ምልጃ እንዴት እንደተረዳኸው ያኔ አንዴ ይቅርታ ይሰማኝ። አሁን ምልጃ የሚባለው አሁን እንዳልከኝ ከሞተ በኋላ እነዛ አሁን ይሄ ማነው ቅዱስ አሚን ሜይ ቢ ሙሐመድ ሊሆን ይችላል። አምኖት ሹር ምናልባት አንተ ስለምታውቅ እርግጠኛ ሆነ እያወራሁ አይደለም። ግለጽልኝ ካልከኝ የአምስቱ ነው ልገልጽልህ እችላለሁ። ያብሽር መላእክቶች ልግለጽልህ የተወሰነ። እኔን ለምን አታስጨርሰኝም? አንደምራሽ እሺ፣ ጨርሰሽ ከሞቱ ሰዎች በኋላ ከተፈረደባቸው ሰዎች በኋላ የሚደረገው የልመና ወይም በልመና አላህ ጋር ሰዎችን የማስታረቅ ሞመንት ነው ምልጃ የሚባለው በልመና ማለት ነው። ወይም መላኮች ሲለምኑ ወይ ኦር ደግሞ አስታራቂ የተባሉት ሰዎች የተጠቀሱት ሰዎች ሲለምኑ ነው ምልጃ የሚባለው ልመናቸው። መልካም። አዎ፣ እርሱ እንደሚያደርጉ ቀጥታ ይሄዱና አምላክ ከፈቀደ በኋላ የዛኔ አምላክ ሆይ ወደ ገሃነም እንዲገቡ የወሰንክባቸውን ወደ ገሃነም ከመግባት መልሳቸው ብለው እንትን ይሉት። ይህ ነው ማማለድ ማለት ነው። በምድር ላሉት ነው ብለው የሚጸልዩት በምድር ላይ መላእክቶች በሱራ 42:5 እና በሱራ 33:43 ላይ ምን ብለው ነው የሚለምኑት? እንደው ምን ብለው ነው የሚያማልዱት? በለኝ እስኪ ወንድክ። ምክንያቱም ያማልዳሉ አይልም። አሁን የምትቀጸቅሰው የቁርአን አንቀጽ ላይ እሺ በለኝ እና ቁርአን አንቀጹ ላይ ማማለድ የሚል እንደማታገኝ እኔ ለፋለሁ። አማርኛ ስለሆነ ስለሌላ ሰው ጸሎት እና ምልጃ ምንድን ነው ሊሉት? አሁን ይኸው እየተረዳህ እንዳልተረዳባትን ጥሩ ነው። ማማለድ የሚባለው እና ምህረትን መማጸን የሚለው ይለያያል። ኤርሚያስ ገብታል አደለ? ይኸውልህ ማማለድ የሚባለው ከፍርዱ ቀን በኋላ የሚከሰት ነገር ነው። ሳይፈረድበት አንድ ሰው ምልጃ የሚባል እንትን አይለውም። የቱ ጋር ነው ገብታል? አይደለም የቱ ጋር ነው? የትኛው ዲክሽነሪ ነው እንደዛ የሚለው? ዲክሽነሪ አይደለም፣ ቁርአን ነው። ታዲያ ቁርአን በራሱ ቋንቋ ነው እንደሚጻፈው? ማለት ምድር ላይ በሌለ ቋንቋ ነው እንደሚጻፈው? እንደ እዚሁ ቁርአንን በሌላኛው ቁርአን ተተርጉሞ ታገኘዋለህ። አሁን ምልጃ የሚለው ከተምታቶብህ ከሆነ ለምሳሌ ምልጃ ምንድን ነው ብላን የመጣኸው ምልጃ ምን ማለት እንደሆነ መቼ እንደሚከሰት ምን ማን እንደሚያማልድ ሁሉ ግልጽልጽ አድርጎ አስቀምጠ። ምድር ላይ አንድ ሰው ለሌላ ሰው ኃጢአቱን አምላክ እንዲምርለት መማፀን ይችላል ወይ? አዎ ይችላል። መላእክቶችም እንዲሁ ይችላሉ። ምድር ላይ ላሉት ባሪያዎችህ ምህረት አድርግላቸው ኃጢአታቸውን ይባላል። ይቻላል። እሺ እሺ። ብራዘር ምናልባት ጥያቄ ልድገምና አሁንም አሁንም ወደ ቀጣዩ ሊሄድ ጊዜ ካለ ከሌለ ግን ምናልባት ሌላ ጊዜ የምንገናኝ ጣጤ። ኤኒዌይስ የእኔ ጥያቄ ምንድን ነው? ምልጃ ማለት ምናልባት የቋንቋ ጥናትና ምርምር እንደሚያሳየው እንደ ዲክሽነሪው እንደ አማርኛ ዲክሽነሪው እኔ ስለ ራሴ ብጸልይ ጸሎት ይባላል። እኔ ስለ ሁሴን ብጸልይ ምልጃ ይባላል። ምልጃን ማቅረብ ይባላል። ሶ እንግዲህ ቁርአን ላይ በሱራ 42:5 እንዲሁም በሱራ 42:5 ላይ በቀጥታ በምድር ላሉ ሰዎች መላእክት ጸሎትን እንደሚያቀርቡ ይናገር። እንደገና በሱራ 33:43 ላይም ይህንኑ ቃል ደግሞ ጸሎት እንደሚያቀርቡ ስለ ሌሎች ስለ ራሳቸው አይደለም እንደሚያቀርቡ ይናገራል። ሶ በአማርኛ ዲክሽነሪ እነዚህ ሰዎች ምልጃን ወይም እነዚህ መላእክት መላእክቶች እንትኖችን ምልጃ አቅርበዋል ማለት እንችላለን በአማርኛ። ኤኒዌይስ በሱራ 32:4 ላይ ደግሞ አማላጅ በጭራሽ እንደሌላቸው ነው የሚናገረው። እንደውም ከምድር በኋላ ከሰማይ በኋላ የሚል ነው። በሱራ 32:4 ላይ ጭራሽ አማላጅ የሚባል ረዳት የሚባል የላችሁም ብሎ ነው የሚናገር ሰው። ይህንን ቃል እንዴት ታስታርቀዋለህ ብዬ ነበር ወንድሜን የጠየቅኩት። መልስ የሚለውን ነገር መልሷል።
ምልጃ የላቸውም የሚለውን አሁን ያነበብከውን እንትን ልበልልህ። ምልጃ የላቸውም በጭራሽ ብሏል ያልከውን እርሱ ያለኔ ፈቃድ ምልጃ የላቸውም እኮ ነው የሚለው። አንብቦስ እኮ አነብልሃለሁ። ሌላ ቦታ ስለ ምልጃ ገልጾልሃለሁ እኮ ስለ ምልጃ ነስህ አይደለ? ለምሳሌ አንድ ቦታ ላይ ያለኔ ፈቃድ ፈጽሞ ማንም ሊያማልድ አይችልም ብሎ ቢዘጋ፣ ሌላ ቦታ ላይ ደግሞ እነዚህ መላእክቶች እንዲያማልዱ ከዚህ በኋላ እፈቅዳለሁኝ ቢል ለምንድን ነው አንተ ያንን ማትይዘው? ለምን ሁለቱንም ሁለት የሚጣረስ ሀሳብ ለምን አምናለ? አይጣረስም እኮ የሚያስማማልህ እኮ ነው። ኤርሚያስ 32:4 ነው አውቀዋለሁኝ። የቁርአን አንቀጽ አፍዣለን እኮ ይዛለርለ ምንድን ነው የሚለው? የትኛው የቁርአንትሩና ሱራ 32:4? እሺ ቁጥሩን አላየሁትም። ዳምብ ብድ ጀምርልኝ። አንድ ሁለት ፊደላቶችን ቀጥ እያነብልሃለሁ። ኦኬ ግን እንትን ማለት ይጠበቅብኛል። ላ ስልኬ ላይ ወጣ ገባ ማለት ዞርኩ። ምናልባት እዛ የለም ተገባ። እሺ እሺ፣ አይዋለ ችግር። ስንት ቁጥር ነው ያልከው? ሱራ 32:4 ሱራ 32:4 ጥሩ። الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون على الله يا سماياتنا النامدرن بمكاكلات شون ميالون هلو بس الدستك أنوش وست يفتره كزيان بعرش لي كفيالا إنهم كعرش بلاي كفيالا كأرسول إلا لأن أنت رداتم أما راجم من ميالاتهم إيانا قلتهم حتى قصتهم من أعلم አትገሰጡ ምን እያለ እንግዲህ የገሰጸ ነው የሚያወራው። ከአላህ ውጭ አማላጅም ረዳትም የላችሁም እያለ ነው። ምናልባት ስሜታዊ ይገኛሉ እንዲሁ አትቆጣ ምናም እያሉ ስለሆነ ኮመንት ላይ አሽራሽ ሬርማስ። አሁን ከዚህ የተረዳኸው ምንድን ነው? አማላጅ ይሄ ሱራ ይሄ የቁርአን ክፍል የሚነግረን ምንም አማላጅ እና ረዳት እንደሌለ ያለ እርሱ እያልኩ ነው ኤርሚያስ። ያለ እርሱ እያልኩ ነው። ለምን ያለ እርሱ የሚለን ትዘላለ እኮ ያለ እርሱ ያለ አላህ በቀር አላህ ነው ረዳታችንም ማማላጃችንም ማለት ነው። እንደዛ እኮ ምልጃውን በእኔ ፍቃድ ነው ማለት ነው። ሌላ ቦታ ገለጻል ፍቃድ የሚል ቃል ከየት አመጣ? ና ሱረቱል በቀራ ላይ ገለጽ። ሌላ ቦታ ለምን ትሄዳለህ? የት አላልከኝ እኮ። ከቁርአን እኮ ነው የምዘርዝ፣ ከሌላ መጽሐፍ አይደለም። አብሽርተኛለ ያለ እርሱ ፍቃድ እንደማይማለድ ቦታል አደለ እኮ። ያለ አላህ ነው አደለ? ከዚህ ከቁርአን ነው የሚሰጥ። አብሽር እኮ ስለማላጅ የተናገረበት አሁን እዚህ ቦታ ላይ ያለ እርሱ ፍቃድ እያለ ነው። ያ ፈቃዱ ማለት ምን ማለት ነው? ይሄ ቦታ አይልም። አንብበውና አይልም። ይሄ ቦታ እንደዛ እኮ እያነበብኩልህ አብሽር። እዛ ሱረቱል በቀራ ላይ ምናልባት ቁርአን የያዛችሁ ሰዎች ሱራ 32:4 ላይ ነው ያለ እርሱ ፈቃድ የሚል ካለ ትነግሩኛላችሁ። ቀጥሉ ኤርሚያስ። ሱረቱል በቀራ አያተል ኩርሲይ ላይ አላህ ስብሓነ ወተዓላ በደንብ ገልጾለታል። ወላሂ ላዚም እሺ ቁርአን ያዘ ኤርሚያስ፣ የምነግርህ ከራሴ እንዳይመስልህ። አላ ይዛል ይዛል። እሺ ሱረቱል በቀራ ቁጥሩ ነግረህና ያለ እኔ ፈቃድ እያለ እየገለጸ እዚያ ላይ በደንብ እንትን ብሏል። ሱራ 2:255 ላይ ግለጥ። እሺ አሁን ታነበዋለህ? አንብብልህ። አንብበ ብራዘር። እሺ አላህ ከእርሱ በቀር ሌላ አምላክ የለም፣ ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? አየሁ አይደለም። ሀታ መላእክቶችም ቢሆን ያለ እርሱ ፈቃድ እንደማያማልዱ እየገለጠ ማን ነው ያ ከእኔ ዘንድ? ይሄ የሚለው ሁሴን፣ ይሄ ቁርአን ክፍል ምንድን ነው የሚለው? ልክ ነው ሁሴን ወንድማችን እንዳለው ያለ አላህ ፈቃድ ማንም ሰው ሊያማልድ እንደማይችል ነው የሚናገረው። ሶ በሱራ 42:5 ሆነ በሱራ 43:43 ላይ የተጠቀሰው ልመናውም ያለ አላህ ፈቃድ እንደማይሆን ምናልባት ወንድማችን ያለውም ያኛውም ቃል ማለት ከሞት በኋላ ያለው መልጃ ያለ አላህ ፈቃድ እንደማይሆን ሊያስተማምነን የሚችል ቃል። ነገር ግን ይሄ ቃል አሁን ላነሳዋቸው ጥያቄ አማላጅና ረዳት የላችሁ ያለ አላህ ነው እንጂ ያለ አላህ ፈቃድ አይልም። 32:4 ያለ አላህ ፈቃዱን እኮ የፈቃድ ማለት እንደሆነ ገለጸ ኤርሚያስ። ለምሳሌ ይሄ እኮ ይሄኛው ከየት ታዲያ? ከመጽሐፍ ቅዱስ እኮ አይደለም ያመጣት ኤርሚያስ።
አምላክ ለምሳሌ ስለ ምልጃ በሚል አርዕስት አነሳ አይደለ? እዛ ስለ ምልጃ የሚመለከቱ የቁርአን አንቀጾችን አንብባቸው ሁላቸውንም እንትን ገብቷል አይደለ? ከዚያ በኋላ ምልጃ የሚለውን ሁሉንም ትት እናደርግ። ያለ ኤርሚያስ ወደ ሱቅ የሚላክ የለም፣ ወይ ደግሞ ያለ ኤርሚያስ ቤተ መንግስት የሚገባ የለም ካልኩ ምን ማለት ነው? እሺ እኔ ያለ ኤርሚያስ ማንም አይገባም ማለት ነው? ያው በአንተ ፈቃድ እንጂ ማንም ሰው ሊገባ እንደማይችል ነገር ምን አይነት ያለ ኤርሚያስ የሚገባ የለም ማለት ሌላ ሰው ከኤርሚያስ ውጭ የሚገባ የለም ማለት ነው? ላ ያለ ኤርሚያስ የሚገባ የለም ማለት ያለ ኤርሚያስ ፈቃድ የሚገባ የለም። ለምሳሌ ምልጃ የሚለውን በእኔ እጅ እንደሆነ እያለ እየገለጸ ነው። ገብቶሃል አይደለ? ያለ እኔ ፈቃድ ማንም የሚያማልድ የለም ማለት አሁን እዚህ ላይ ፈቃድ ለማለት እንደሆነም የቁርአን አንቀጹን አሳየው ምልጃን አስመልክቶ የተናገ